لاي ندازي ودكو انتزارجتش ندازي من الناس هتقطوني تبريتين ندازي جي لك ندازي سلكو ساو مستوى راسين ساو يا واسا Hi, salam nachu. Inde nachu beta sab zayallo andgze yeti jualij labchao bet thakarayto wata malatno andanya mister. Kazaboala hulgze basamen tulate ani yirkuno maza dalat. Yone thamelala sarratanyallo swamagab kuktara galaj betarrafa ani kalay skataj azrchila kalay awara mana thana salaj. Kazam magab simat athastana gdale sartalate dalaj malatno. Kaza andkan laz adahije bagat ami swad magun sarratach arsayidaj. Kaza anidamo madam matchos to shalloin blind alcharascum nebera, yakare mastautoch nebers as other chich arshi. Mastaut hudunum walwige, yes, so many tabis mastaut cartoina barrow, and the zimizagataralo, and the zimizagan shatter capacuna, youchunas at downina, Kazi, Majamarace, Kazawat on Euchunas at downa, Tamel Shegabiche, and the Zizaga Bratale. Tachuga, maletno, Sugawara Gabal, as well as Ada Gombasabi, and the Ziaz at Doyala. በግማሽ ነበር ከተፈትኩት ሻተሩ ማለት ነው ላይ እንደዚህ ወድቆ እንደዚህ ደፋኝ ማለት ነው ከዛ ጸጥ ብዬ ዘው ተደፍቼ ስንት ሰዓት ሙሉ ወገቤን እዚህ ጋር ነው የመታኝ ማለት ነው በጣም የመጨረሻ መተንፈስ አቅቶኝ መነቃነቅ አቅቶኝ ከስንት ሰዓት በኋላ ዘው ድፍት እንዳልኩኝ ንቅት ብዬ እንደዚህ ስል አቃተኝ እንዴ ብዬ ልነሳ ከዛ እንደምንም ብዬ እንደዚህ በተኛውበት እንደዚህ ብድግ ብዬ ወደ ላይ ያነሳውትና ቀስ ሰብዬ ሾልኬ ከዛ በጅ ያስኩትና እንደዚህ ገብቼ ወደ ውስጥ ግርግዳው ጋር ተደግፌ ተቀመጥኩ ማለት ነው ግን በቃ በጣም እዚህ ጋር ስለመታኝ መነቃነቃቃተኝ ከዛ ባይ ማንን ልጥራ ምን እንዴት ብዬ እንትልበል እዛው እንደተቀመጥኩኝ እንደዚህ ደንዝጄ ከዛ ሰዓቱ አድርሶ መዳም መጣች ማለት ነው እኔ መዳም ጀረስ ነው የሚባለው ዛገር ደውል ማለት ነው ደውል ብትደውል እንዴት ብዬ ተነስቼ ልክፈትላት ከዛ በኋላ የመጨረሻ እንትና ስልክ ደውላ ነው መሰለኝ ሚስተሩ ይመጣል ለሁለት ሆነው ሲመጡ ፍሪ ያሉ ይጣራሉ ድምጻቸውን ሰማለሁ በጣም ረጅም ኮሪደር አለ ረጅም ኮሪደር ታልፎ ነው ከሳሎን ወደ ኮሪደር አልፎ ወደ መኝታ ቤት የሚመጡት ማለት ነው እና መላቸዋለሁ ግን እንዴት ብዬ ልነሳ ሲመጡ እኔ ተንብያ ተዛርግቼ እንደዚህ መነሳት አቀቶኛል ከዛ ምን ሆነሽ ነው አሉኝ እንደዚህ ሶለጉል ሻተር ወድቆብኝ አልኳቸው የመጨረሻ ደነገጡ ወይኔ ብለው ከዛ በኋላ ለሁለት እንደዚህ ብድግ አርጎ ቢያነሱኝ እንዴ ብዬ በጣም አቃተኝ እዚህ ጋር ተመጡ ከዛ እንደምንም ብለው እንደዚህ ያነቃንቀው ወንበር ላይ ቁጭ አደረጉኝና ከዛ በኋላ እሷ ሄደችና ውሃ መጣችልኝ ውሃ ጠጣችኝና አረጋግታኝ አልፋ ምን ልታረጊ ቆይ እንደዚህ ሰጣኝ እኔ ሁሌ ነው ሞለውለው ዛሬ በግማሽ ለዘጋውት ነው መሰለኝ ሳላስተባው እንደዚህ ገብቼ እንተንሰል ወደቀብኝ አልኳት እንደዚህ ቁጥያ ጎንብሽ እንደዚህ ነበር እንተን ሞለውለው እንዳለ እንደዚህ ሲወርቅ ዋጋበኝ መታኝ ማለት ነው እዚህ ጋር አብዛኛውን እንትም የመጣው ያረፈው እዚህ ጋር ነው ከዛ በቃ ጸጥ ብዬ እንደዚህ ብዬ ነው ቀረውት ማለት ነው እንደዛ ቁጭ አደረጉኝና ውሃ ጠጡኝና በቃ ሐኪም ቤት እንሰዳት አለ መዳም ደግሞ ቆይ ሐኪም ቤት ከምትወስዳት እኔ መታሻለኝ ቤት እንሰዳትና ልሻትና ሁኔታውን ልይ አለቱ ከዛ በኋላ ሻሉና ደምንም ደጋግፈው ደምንም ብለው ልክት ውስጥ አስገቡኝና ይዘውኝ ወርደው እሱ በጣም ተጠግቶ መጥቶ በኪና ውስጥ አስገብተው እቤት ይዛኝ ሄደች ከዛም ደጋግፈው ይዘውኝ ወጡና መንታ ቤት ይዛኝ ሄደች ሲሰበሩ ምናምን ይታሹበት መታሻ አለ ዩኒፎርሜን አስገልባኝ እሷ መንታ ቤት ይዛኝ ሄዳ ፊት ለፊት ማለት ነው ስታሸኝ ስታስጧኝ ማለት ነው አሸችኝና ከዛ ሚዋጥ መዳን ይሰጣችኝና በቃ አረፊበት ይተውሻል በጣም ሙሉ በሙሉ ቢሆን ኖሮ በጣም ይጎዳሽ ነበር በግማሽ ስለሆነ ተርፈሻል ኒያውና ካልተሻለሽ አክም ቤት እንወስድሻለን አለችኝ ከዛ የደገፈችኝ ክፍሌ ገብቼ ተኛው ማለት ነው ሐኪም ቤት መሄድ በጣም አስጠልቶኛል እንደዚህ ያልኩበት እንደምንም አው ተሽሎኛል ይያልኩ መድኃኒቱም ተንይሰራ መሰለኝ ሐኪም ቤት አልሄድኩኝም ከዛ በቃ በጣም ያመመኝ እንደገና ደግሞ ሰሰራም ያጸዳው በጣም የተሰማኝ ሄደ ማለት ነው በስንተኛው ቀን ነው ሐኪም ቤት ይዛኝ ሄደች ከዛ በኋላ ስትሄድ በጣም መጥቷታል በዚህኛው ሳይድ በጣም መጥቷታል ግን በሙሉ በሙሉ ስላልሆነ ያን ያለን ተናላላተም ቢሆንም እረፍት ያደረግሽ ብሎ ሐኪሙ እንዴት እንደምሰራ ሳይገኝ በግርሽ ላይ እንደዚህ ቁጥጥ ይያልሽ ሰሪ እንጂ እንዳታጎንብሽ በጣም ካጎንብሽ ዲስክ ነው የሚሆንብሽ ይከፈታል ይሄ እንደዚህ ስለመታሽ መሃል ላይ አለኝ እሺ አልኩኝ ከዛ በኋላ በጥንቃቄ እንዳሳየኝ እየሰራሁን እንተናልኩኝ ማለት ነው እና ይሄ በጣም ሳስበው ራሱ ይዘገነኛል ማለት ነው አንደኛ ማንንም በሌለበት ባዶ ቤት ሁለተኛ ደግሞ በቃ የዛኔ ኩላሊቴን ቢሆን ይመታኝ ጸጥ ነው ምለው ወይም ደግሞ የደም ጋኔን ኮኋላ ቢመታኝ ጸጥ ነበር ምለው ዛባዶ ቤት እና እሷ ራሱ ለምሳሌ የመጣችው ከአንድ ሰዓት ምናምን በኋላ ቢሆን ነው እኔ እዛ እንደዛውኝ ምን ነቃነቃቅቶኝ ራሴ መቻል እስኪያቅተኝ ድረስ ማለት ነው ማንንም አልደረሰም ይሄ በጣም እህቶቼ እዛ ያላችሁ ስትሰሩ በጣም የተጠነቀቃችሁ እንደዚህ አይነት ሻተሮች በብዛት ስላሉ ማለት ነው በየቤቱ በየመስኮቱ እስከመጨረሻው ከፈቱት እንጂ እንደዚህ በግማሽ እንደኔ እንዳትሸወዱ ይሄ አደጋ እንዳይደርስባችሁ ብዬ መክራችኋለሁ ሌላው አሳዛኝ ታሪክ ደግሞ አንድ ጊዜ ሁሌ ሁዱድ እኛ ቤት እንግዳ ይመጣል ብያችኋለሁ የኔ መዳም ያለችበት ማለት ነው ልጆቿ ከነል ልጆቿ ከዛ በኋላ የዛን ቀን ምግብ ሰርተን ሁሉ ነገር ጨራርሰን ልክ መምጫቸው ሰዓት ሲደርስ ሁሉም ነገር በትንንሹ ይሞቃል የዛን ቀን እኔ ቡጪ ኪችን በረንዳ ላይ ሆኜ ልብስ ያሰጣው ነው ከዛ ፍሪ ሰዓቱን አይተር ስትገቢ ምግቦቹን ለካኩሻቸው አለችኝ የዛ ሀገር ስቶቭ እኔ ያለውበት ቤት ስቶቭ ማለት ነው የሚለኮሰው እንደሌላው ከእንተን አይደለም ከስር በኩል በሲሊንደር እንደዚህ አይደለም የሚለኮሰው በስር በኩል ክብሪት ይከፈትና ክብሪት ተጭሮ ከዛ ሰዓት ሲፈጠር ወደ ላይ ወደ እንትኑ ደርሶ ነው ስቶቭ የሚሰራው ማለት ነው ለካ እሷ ከፍታው ሄዳለች ከዛ በኋላ እኔ ካሰደቃ በኋላ ሰዓት አየውኝና ተንበረከኩኝና ማለት ነው ክብሪቴን እንደዚህ ጄ ልክ እንደዚህ ስለኩሰው ዳለ ሰዓቱ መጥቶ ጸጉሬ እዚህ ድረስ ቀንድቤ ፊቴ እጄ ዳለ ተመረበለቀ እንዳለ ሰዓቱ ማለት ነው አነሳኝ እንደዚህ ከዛ ዋይ በየቁጮ እየተንደረደሩ ሲመጡ እንዳለ ተመላልጫለሁ ከዛ እንጨርስ ተደነገጡና ዋይ ያኩዘላለው አንዴ ይዛዘላለው አንዴ ይዛዘላለው አንዴ ይዛዘላለው እንዴት እንዳንገበገበኝ እንዴት እንደለበለበኝ አይኔ ውስጥ ሁሉ ነው እንትን ያለው አይኔ ሁሉ ተቃጠለ አይኔን አልገልጥም እየዘለልኩኝ የመጨረሻ ጫዋለው ማለት ነው ከዛ ዶክተር ጣርታው ነው መሰለኝ እየሮጡ ሁለት እንትን ነጫጭ የለበሱ ረጫጭም ዶክተሮች ከነቃቸው መጡ ከዛ ወደ ወንበር ላይ ቁጭ አደረጉኝና አይዞሽ አይዞሽ ተርፈሻል ይያሉ ከፋፍተው ቃቸው እኔ በምን እንደሆነ አላቀም ነኝ የተንገበገብኩ ነው ጧዋለው ምን እንዳደረጉላሱ እንትን አይደለም ከዛ ቀባብተውኝ ምን ብለው እንትን አሉኝና ትንሽ ተንፈስ አልኩኝ ውሃ ጠጣችኝና ምን ሆነሽ ነው ሲሉኝ እንደዚህ ነገርኳቸው ሲጀመር ሁሌ እኔ ነኝ መለኩሰው ለካሷ ለኩሽ ያለችኝ ከፍታው ሄዳ ነው ማለት ነው ጋዙ ወጥቶ እኔ ሰጥቶ ኦሬዲ ጋዙ አያ ላይ ነበር ለዛ ነው እንተን ያለኝ ከዛ እስከ 15 ቀን በጣም ማስጠንቀቂያ ሰጡኝ አይዞሽ ፊታችን 3 ቆዳ ነው ያለው ስለዚህ ያንቺ የላይኛውና የሁለተኛው ብቻ ነው የነካው እንጂ ውስጥ በጣም እንተን አላለም እጅሽም ብዙ እንተን አላለም እጅሽም እየሰውነታችን ቆዳ እንዳለ እንደዛ ነው ስለዚህ ድናል ቀንደብሽም በሂደት ያድጋል ጸጉርሽም ያድጋል ልጅ ስለሆን ይመለሳል አይዞሽ አሉኝ እኔ በቃ ከዛ ልክ እንደነሱ ያም ተንደርደኩና ባኞ ቤት ከፍቼ በመስታወት ራሴን ሳይው የዋሰው ይቆክ ኪችን ውስጥ እየዘለልኩኝ ወይኔ ጉዴ እኔ በሞት ይሻለኛል እንደዚህ ከመሆን አልፈልግም እኔ መሞት ነው የምፈልገው ስራቸው በቃ ዶክተሮቹ ግጥም ባርገውኛ አይዞሽ ትድኛለሽ ግዴለሽም በ15 ቀን ውስጥ ወደ ነበረን ቦታሽ ካልተመለሰ ጸጉርሽም ሁሉ ቆዳሽ ጠቅላላ ካልተመለሰ እኛ ኃላፊነት እንወስዳለን ግዴለሽም እኛ ነመኝን ይያሉ በጣም ለመኑኝ ለ15 ቀን ምንም አይነት ውሃ ነኪም ሚነራል ውሃ የሚባል አለ እንደዚህ በግሉኮስ የሚመስል ማለት ነው በሱ ብቻ ነው ፊትሽን የምትታጠቢው እጅሽን የምትታጠቢው እና ምንም አይነት ውሃ ታስነኪ ፊትሽንም እጅሽንም በዚህ ውሃ የምትታጠቢው ከዛ በኋላ ይሄ የሚቀባ ብለው አዘዙልኝ ከዛኛ ደግሞ የመጣን በማል ቼክ እናረጋሻለን አሉኝ ከዛ እነሱ ሄዱ እኔ ተንገብቤ ልሞት ማለት ነው ይዛን ቀን በስማም እስካሁን አረሳው ሲኦል እንኳን እንደሱ ማያቃጠል አይመስለኝም በስማሙል በሂደት ትንሽ እንትን ያያል ሊመጣ ከዛ ጧት እንዴት ልተኛ በጀርባዬ ብቻ ነው እንደዚህ ብዬ ነው መተኛው እንደገና ደግሞ የሚያጎርሱኝ እነሱ ናቸው ሪቻናትም ታጎርሰኝ እና በዛ ጁስ ምናምን ነገር ነው መጣጣው እኔ እዛ ያልደረሰብኝ መከራ የለም እዛ ሀገር ማለት ነው ያደር እጄም ወደ ቦታው ፊቴም ወደ ቦታው እየመጣ ይሄ በዚህ ውሃው ስታጠብ ሰቀባው ያደር እየተለወጠ መጣ ቀንድቤ ግን ምንም አላድግ ማለት ነው ከዛ ሁሌ ሳለቀስ እቺ የሴትዮዋ ልጅ ማለት ነው ነይ ቆይ ቀንደብሽ እንዳይደብርሽ ብላ በርሳ በእንተን በኩል እኔ ምንም መቀባባት አልደም ስራ አይ እስኪ ያድግ ድረስ ኩል ያሳድጋል እና እንደዚህ በእያለች ተቀባው በኋላ እሱን ተኩልልኝ ነበር ማለት ነው ከዛ እንደዚህ ያደረጉ በ15 ቀኑ ወደ ራሴ መጣ ጻጉሬም ትንሽ ያደገ መጣ ከዛ በኋላ በቃ ወደ ነበረ ቦታው ተመለሰ በሂደት ማለት ግን እዛ የሰለጠና ጋር ስለነበርኩኝ ነው እንጂ በዛ ሰዓት ያደጋ ዚ ቢሆን የደረሰብኝ በፍጹም ቦታው አይመለስ ነበር ማለት ነው አታምኑኝም እኔ እንደውም በእናታችሁ ፎቶ አንሱኝ ስላቸው በፍጹም አሉ አገርሽ ልከሽ ልታስከስሽ ነው ጭራሽ አስጠንቀቋት ለሪቻም ፎቶ በተአምር እንዳታነሻት ብለው እንጂ እሱ በማስታወሻ ቢኖርም በጣም ደስ ይለኝ ነበር ፎቶ ማለት ነው እና እስከ መጨረሻው ድረስ አሁን ራሱ አስጠንቀቆኛል አገርሽ ራሱ ወደፊት ያለ ጃንጥላ እንዳትነቃነቂ ፊትሽን በተአምር ብዙ የፀሐይ ብርሃን እንዳይነካው ኦሬዲ ሶስተኛው ቆዳ ስለሆነ እንትን ይላል ለመቃጠል በጣም አደጋ ነው ስለዚህ ምንም አይነት ፀሐይ እንትን እንዳይልሽ ብሉኝ አስጠንቀቆኝ ነበር ይዛኔ ማለት ነው ግን እግዚአብሔር የተመሰገነ ይሁን እኔ እዚህ ሀገር ትራንዚት ሁሉ ሰርቻለሁ ምንም አልሆንኩኝም ቃሊቲ ኮሜት ሲሰራ እንደገና ደግሞ ኤርፖርትም ሰራ የተለያየ ፀሐይ በጣም ብዙ ፀሐይ የነካኝ ነው ሰራውት ማለት ነው ግን ያው ጃንጥላ ቢዝም አብዛኛው ጊዜ አልተጠቀመም ነበር ወደ ዘርግ ስለምትወራት ለስራ ማለት ነው እና ምንም አልሆነም በጥሩ ጊዜ ስለሆነ እግዚአብሔር የተመሰገነ ይሁን እና አሁን እኔ ይሄንን ሁሉ ለመናገር የፈለኩት ለምንድነው አንድ ሴት አረብ ሀገር ሄዳ ወይ 2 አመት ወይ 3 አመት ወይ 5 አመት ወይ 10 አመት ሰርታ መጣች ሲባል ቁጥር አይደለም በዛ ሁሉ አመታት ውስጥ በእያንዳንዱ ወቅት መታሳለፋቸው ብዙ መከራዎች አሉ ተስተካክላ ሰው ሆና መምጣቷን አይደለም ማየት ያለባችሁ በስንት መከራዎች አልፋ እኔ አሁን ይሄንን ሰነግራችሁ ላታምኑት ይችላላችሁ ግን እኔ ትክክለኛ ታሪኬ ስለሆነ ነው በትክክል መነግራችሁ እና በቃ በጣም ብዙ መከራ ነው ያለው በጣም ብዙ መከራ በእያንዳንዷ ሰከንድ በእያንዳንዷ ሰዓት በእያንዳንዷ ቀናት በእያንዳንዷ ወራት በእያንዳንዷ አመት ማለት ነው ስለዚህ እባካችሁን እዚ ያላችሁ ቤተሰቦች እዛ ላሉ እህቶቻችሁ ልጆቻችሁ የሚልኩትን ብር አስቀምጣችሁ ደና ነገር እንዲኖራቸው እባካችሁ እርዷቸው ምክንያቱም እናንተ እዛ ሆነው ደናነን ሲሏችሁ ኡነት እንዳይመስላችሁ በጣም ብዙ መከራ ቻሌንጅ ያደረጉ ነው እናንተን ደና ደረጃ ለማድረስ እንደ ጧፍ እየቀለጡ እንደ ሻማ እየበሩ መስዋዕት ይሆኑ ያሉት ማለት ነው ስለዚህ የመከራዎች መከራ ያዩ ስለሆነ እባካችሁን አደራችሁን ለነሱ የሚሆን ነገር እዚያ ያዘጋጅታችሁ ተጠብቋቸው እንኳን እኔ ልቀምሰው አንቺ ለምትጠጪው ራስ እኔ ብቻ ምንድነው ምለው ገደለቻቸው በባልስ 2 ሰዓት ነው ዛውት ምቆየው እዛ ባኞስ ማለት ነው ስትወጣ ገንትራ ጣም ነበር ምትገርመኝ እቺ ምን አይነት ጉድናት ሰው አይደለች ወይ